እኔም ልዩ ጸጋ ይባላለሁ። ኢትዮ 360 ወደ እናንተ መረጃዎችን በቅርቡ ይዞ ለመምጣት በዩቲዩብ፣ በፌስቡክ፣ በሬዲዮ በቅርቡ ደግሞ በሳተላይት ይመጣል። ለዚህ ሚረዳን ዘንድ የጎፈንድሚ አካውንት ከፍተናል። ለቢሮ ማደራጃ፣ ለተለያዩ ስራዎች ጠቅመን ዘንድ ትረዱን ዘንድ ጥያቄያችንን እናቀርባለን። እንደምትረዱን እንተማመናለን። የጎፈንድሚ አካውንቱን ሊንኩ ከታች ታገኙታላችሁ። እንጠብቃችኋለን። ኢትዮ 360 የእናንተ መረጃ ተቀብሎ ያስተናግዳል። ስለ እውነት ለእውነት ይቆማል። ኢትዮ 360 ሁልጊዜም የእናንተ ምርጫ ነው። ከኢትዮጵያ ሕዝብ ውጭ ኢትዮ 360 አይታሰብም። ኢትዮ 360 የእናንተ ድምፅ። We'll be right back.